ሰላም እንዴት ናችሁ? ዛሬ የምናይ ስለ ቶፕ ክሎዝ እና እንዲሁም ደግሞ ስለ ላይክ ክሎዝ ይሆናል። በእርግጥ ሁለቱን አይተናቸዋል። ሌሰን 5 ገብተናል። ማለትም ላይክ ክሎዝን በላይክነቱ MySQL ላይም እንትን ላይም አይተናል መሰለኝ SQL ሰርቨር። እንዲሁም ደግሞ ቶፕ ክሎዝ የሚባለው ደግሞ ሊሚት ብለን በእንትን አይተነው ነበር፣ በMySQL ላይ አይተነው ነበር። ነገር ግን በSQL ሰርቨር ስሙ ምንድነው? ቶፕ ክሎዝ ነው። ሊሚት የሚባል አይታወቅም። እንዲሁም ደግሞ በኦራክልም ሌላ ነው፣ ስሙ የተለየ ነው ማለት ነው። SQL ሰብኩዌሪን ደግሞ በሚቀጥለው ቱቶሪያል እናያለን። SQL like clauses. The SQL like clause is used to compare a value to similar values using wildcard operators. There are two wildcards used in conjunction with the like operator. ሁለት wildcards አለ የምንጠቀማቸው። አንደኛው ይሄኛው ፐርሰንት ሳይን ነው፣ ሁለተኛው ደግሞ አንደርስኮር ወይም አምፐርሰንት የምንለው ነው ይሄኛው። The percent sign represents 0, 1 or multiple characters. percent ሊሆን ይችላል፣ ምንም ካራክተር ሊሆን ይችላል፣ ወይም አንድ ካራክተር ሊሆን ይችላል፣ ወይም ብዙ ካራክተር ሊሆን ይችላል፣ ወይ ሁለት ካራክተር ሊሆን ይችላል፣ እንደዛ ሊሆን ይችላል። ነገር ግን አንደርስኮር ከተባለ የግድ ምንድነው? አንድ ካራክተር ነው። አንድ ካራክተር ሲባል ያው ከካራክተር ውስጥ ምን አለ? እንትኖች አሉ፣ ሌተሮች አሉ፣ ነምበሮች አሉ፣ እንዲሁም ደግሞ ስፔሻል ካራክተሮችም ብቻ አንድ ካራክተርን ያመለክተልናል ማለት ነው። ስፔሻል ካራክተር አይሆንም፣ ምክንያቱም የቫሪያብል ስም እንደዛ መሆን ስለማይችል። ብቻ ሲንግል ነምበር ኦር ካራክተር ከሆነ አንደርስኮር ነው። ዘ ሲምቦልስ ካን ቢ ዩዝድ ኢን ኮምባይኔሽንስ፣ አብረን ልንጠቀማቸው እንችላለን፣ ለየብቻ ለምንጠቀማቸው ሁሉ ጊዜ። ሂር አር ዘ ነምበር ኦፍ ኤግዛምፕልስ ሾዊንግ ዌር ፓርት ሃቪንግ ዲፈረንት ላይክ ክሎዝ ዊዝ ፐርሰንት ኤንድ አንደርስኮር ኦፕሬተርስ ማለት ነው። እዚህ ጋር ዌር ሳላሪ ላይክ ሁለት እንደዚህ በሚልበት ጊዜ 200% በሚልበት ጊዜ ሳላሪው በስንት የሚጀምር ነው? በ200 የሚጀምር። ስለመጨረሻው ግድ የለውም። 0 ካራክተር ሊሆን ይችላል መጨረሻው፣ አንድ ካራክተር ሊሆን ይችላል፣ ወይም ደግሞ ምንም ካራክተር ላይኖር ይችላል። ዋናው የሚያስጨንቀው ምንድነው? በምን መጀመሩ ነው? በ200 መጀመሩ ብቻ ነው። ስለዚህ እዚህ ጋር ኤምፕሎይ የሚባል ቴብል አለኝ። ይሄን አይታችሁ መረዳት ትችላላችሁ በቀላሉ። ስለዚህ ስላየን በደንብ እንዴት ቴብል እንደምፈጠር። ስለዚህ ኤምፕሎይ የሚባል ቴብል መጀመሪያ ዳታቤዝ ልፍጠር። ክሬት ዳታቤዝ ኮሌጅ 8 የሚባል ልፍጠርና ከዛ ከዚህ ይሄን ዳታቤዝ ልጠቀም። ከዛ ከዚህ ዳታቤዝ ውስጥ ኤምፕሎይ የሚባል ቴብል ልፍጠር። ኤክስኪዩት አደረኩት። ከዛ ከዚህ ኤምፕሎይ ከሚባል እንትን ውስጥ ደግሞ ዳታዎችን ላስገባ። ቴብል ውስጥ ዳታ ላስገባ። ወደ 7 የሚሆኑ ኢንሰርት አደረኩ ማለት ነው። አሁን ካስገባው በኋላ ሳላሪያቸው እዚህ ጋር እንደምታዩት አለ፣ ወይም ደግሞ ሴሌክት አስትሪክ ፍሮም ኤምፕሎይ ብዬ ማሳየት እችላለሁ። ሴሌክት አስትሪክ ፍሮም ኤምፕሎይ በምልበት ጊዜ ከኤምፕሎይ ውስጥ ያሉትን በሙሉ ያሳየኛል ማለት ነው። እዚህ ጋር እንደምታዩት 7 አይዲ ይታያቸዋል። እዚህ ጋርም ሳላሪ አለ። የተለያየ አይነት ሳላሪ ነው ያላቸው እንደምታዩት። አሁን ሳላሪዎችን በላይክ በተለያየ እንትን እናያቸዋለን። እሺ እቺን እናጥፋት። ከዛ እዚህ ውስጥ እንግባና ምን ይላል? በ200 የሚጀምር ሳላሪ ነው የሚል። ስለዚህ እቺ ራሱ ተመሳሳይ ናት ከዚህ ጋር። ለየት የሚያደርገው ምንድነው? ላይክ ክሎዝ መጠቀሙ ነው። ዌር ብላችሁ ማለት ነው። ከዌር ጋር ነው ላይክ መጠቀሙ። ዌር ሳላሪ ኢምፕ ሳላሪ ማለት አለባችሁ። እዚህ ጋር ሴቭ እንትን የቴብል ውስጥ ሲሰራ ምን ብዬ ነው የሰራሁት? ኢምፕ ሳላሪ ብዬ ነው። ሳላሪ ላይክ ብዬ እንደዚህ አንዱን ከሰራን ሌላው ቀላል ነው። ኮፒስት ማድረግ ነው። በ200 የሚጀምር ሳላሪ ያላቸው በሙሉ ዲስፕሌይ ይሆናሉ ማለት ነው። እዚህ ጋር ይሄን ኤክስኪዩት በማድረግበት ጊዜ አንድ ተማሪዎች አንድ ኤምፕሎይ ብቻ ነው። 2000 ነው ሳላሪው። 200ም ከ2000 በፊት መጀመሪያ ስላለ ከዛ የመጨረሻው ዜሮን ችግር የለውም ስላልኩት ነው። ከዛ አሁን ደግሞ ምን እናደርጋለን? ምንድነው የሚለን? ዌር ሳላሪ ላይክ 200 የትም ቦታ ሊሆን ይችላል፣ የግድ መጀመሪያ መሆን አይጠበቅበትም ነው እያልን ያለ። ስለዚህ እዚህ ጋር እቺን ኮፒ እናድርጋትና ኮንትሮል ፕላስ ሲ እዚህ ጋር እንትን እንጨምርበታለሁ። አምፐርሰንት መጨመር ከፈለጋችሁ ሽፍትን ተጭናችሁ 5ን በምትነኩበት ጊዜ መጨመር ትችላላችሁ፣ ወይም ፐርሰንት ሳይንን ማለት ነው። ከዛ ሁለት ናቸው ኤምፕሎይዎች፣ አንደኛው 2000 ሌላኛው ደግሞ 2200 ነው ሳላሪው። ሁለቱም 200 አላቸው የሆነው ቦታ ከሳላሪያቸው ውስጥ ማለት ነው። ሌላ ደግሞ ምንድነው? ዌር ሳላሪ ላይክ የመጀመሪያው ችግር የለውም። ቀጣይ ግን 2 እና 3 ላይ ያሉት ማለት ነው፣ ሰከንድ እና ሰርድ ፖዚሽን ላይ ያሉት ግን 00 የሆነ መጨረሻው ችግር የለውም። ይሄን ዲስፕሌይ ለማድረግ ምን እናደርጋለን? እዚህ ጋር እቺን ኮፒ እናደርጋትና እዚህ ጋር ፔስት እናድርግ። መጀመሪያው ምንድነው የሚል አንደርስኮር። ስለዚህ አንድ ካራክተር ፈርስት ፖዚሽን ላይ ማንም ካራክተር ሊሆን ይችላል። ከዛ ሰከንድ ፖዚሽን እና ሰርድ ፖዚሽን ላይ 0፣ መጨረሻው ችግር የለውም። ኤክስኪዩት እናድርግ። እንደዚህ አይነት ያላቸውን ያመጣልኛል ማለት ነው። 3 ኤምፕሎይዎች አሉ። አንደኛው 2000 ነው፣ ሌላኛው ሳላሪ 3000 ነው።
ሶስተኛው ሳላሪው 3002 ብር ነው። እሺ ይሄን ካየን አሁን ደግሞ እዚህ ጋር ደግሞ ሌላ ደግሞ ሳላሪ ላይ አምፐርሰንት ቱ በሚልበት ጊዜ ሳላሪያችሁ በምን የሚያበቃ በሁለት የሚያበቃ ኢምፕሎይዎችን በሙሉ ዲስፕሌይ ያደርግልኛል ማለት ነው። ስለዚህ እቺን ኮፒ እዚህ ጋር ፔስት እንበልና ከዛ ሳላሪያችሁ በምን የሚያበቃ በሁለት የሚያበቃ ስለዚህ ሁለት መጨረሻ ላይ ነው የምትሆን። አንደርስኮር ለመጻፍ ደግሞ ሽፍትን ተጭናችሁ ከዜሮ ጎን ያለችውን ነው የምትነኩ። ከዛ ይሄን ኤክስኪዩት በማድረግበት ጊዜ ሳላሪያቸው በሁለት የሚያበቁትን በሙሉ ኢምፕሎይዎች ያመጣልኛል። 3402 እና 3002 ሳላሪ ያላቸውን ኢምፕሎይዎች ሁለት ኢምፕሎይዎች ያመጣልኝ። አንዱ ሀና በዳሷ ናት፣ ሁለተኛው ደግሞ ቶም ሃንክስ ነው ማለት ነው። ከዛ ደግሞ ሌላ ደግሞ ምንድነው የሚለኝ ዌር ሳላሪ ላይክ አንደርስኮር ፈርስት ፖዚሽን ላይ ማንኛውም ሊሆን ይችላል። ከዛ ሁለት ከዛ ግን መሀል ላይ ችግር የለውም። መጨረሻ ላይ ደግሞ ምንድነው ሰከንድ ፖዚሽን ላይ ዋናው ጥያቄ ምንድነው ሰከንድ ፖዚሽን ላይ ሁለት ይኖር፣ እንዲሁም ደግሞ መጨረሻ ላይ ማን ይሆን ነው ሶስት ይኖር ነው። ስለዚህ እዚህ ጋር ቺን ፔስት እናርጋትና መጨረሻ ላይ ሶስት ይሁን፣ ሰከንድ ፖዚሽን ላይ ደግሞ ማን ይሁን ሁለት ቁጥር ይኖር። እንደዚህ አይነት ያላቸውን ኢምፕሎይ ሳላሪያቸው እንደዚህ የሆኑትን ኢምፕሎይ ያምጣልኝ። አንድ አይዲው 104 የሆነ ኢፍቱ ኢብራሂም እንደዚህ ነው ሳላሪው 42903 ብር ነው ደሞዙ። ሌላ ደግሞ ምን ይላል ዌር ሳላሪ ላይክ ሁለት ብሎ 3 አንደርስኮር ስለዚህ የመጀመሪያው ላይ ሁለት ያለ እንዲሁም ደግሞ አምስተኛው ላይ ማን ያለ 3 ያለ በት ሳላሪ ያለውን ዲስፕሌይ አድርግልኝ የሚለኝ። ስለዚህ እዚህ ጋር ኮንትሮል ፕላስ ኮፒ እናድርገው ይሄን ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ከዛ ከዚህ ጋር 3 አንደርስኮር ነው ማድረግ የሚጠበቅብኝ። እዚህ ጋር እንደምታዩት ብትቆጥሩት 1 2 3 አንደርስኮር ነው። ስለዚህ በሁለት የሚጀምር እና አምስተኛው ፖዚሽን ላይ 3 ያለበት ሳላሪን አውጣልኝ። አንድ ነው እሱ ኢምፕሎይ 106 ላይ ያለችው ጁሊያ ሮበርትስ ናት ማለት ነው 29003 ብር ማለት ነው ሳላሪዋ። ሌላ ደግሞ ምንድነው SQL ቶፕ ክሎዝ ነው። SQL ቶፕ ክሎዝ is used to fetch የቶፕ ነምበር n number records from a table select top number c column name from table name ማለት ነው። to get top 3 records from employee table select top 3 asterisk from employee ትሉታላችሁ። ነገር ግን እንዳልኳችሁ ቶፕ የሚሰራ በምንድነው በMySQL ነው። በSQL ሰርቨር ማለት በSQL ሰርቨር ቶፕ ይሰራል፣ በMySQL ደግሞ ማን ይሰራል ሊሚት ይሰራል። ስለዚህ ሊሚትን ላሳያችሁ መጀመሪያ ለማስታወስ ያህል እዚህ ጋር ሊሚት ብዬ ሊሚት 3 በምልበት ጊዜ 3 ኢምፕሎይዎችን ብቻ ዲስፕሌይ ያደርግልኛል ቶፕ ላይ ያሉትን ማለት ነው። አሁን እዚህ ጋር ሴሌክት አስትሪክ ፍሮም ኢምፕሎይ በምልበት ጊዜ ሁሉንም ነው 7ቱን ኢምፕሎይ ያመጣልኛል ዲስፕሌይ ያደርግልኛል። ነገር ግን 3 ኢምፕሎይ ብቻ እንዲያመጣልኝ ከፈለኩ እንደዚህ ማድረግ ይችላል። ስለዚህ አሁን አማራ አሚርና ሀና ብቻ ነው ዲስፕሌይ የሆኑልኝ ማለት ነው ሊሚት ስላደረኩት ወደ 3 የሪከርዶችን ብዛት ማለት ነው። አሁን ይሄን ካየን ሌላ ደግሞ ምን አለ to get top 3 records from employee table based on their salary select top 3 asterisk from employee order by salary descendingly በሳላሪ ዲሴንዲንግሊ ኦርደር ካደረጋቸው በኋላ ከዛ ማለትም ከፍተኛ 3 ሳላሪ ያላቸውን ማወቅ ከፈለኩ ምን አደርጋለሁ መሰላችሁ በእንትንም እናያለን በቶፕ በኤስኪኤል ማሳያቸዋለሁ ማለት በኤስኪኤል ሰርቨር እሱን ማሳያቸዋለሁ። ከዛ እዚህ ጋር አሁን ኦርደር ባይ ሚል ጨምርበታለሁ። ኦርደር ባይ ሚል ሌላ ተጨማሪ ክሎዝ ከሊሚት በፊት እጠቀማለሁ። ከዛ በኋላ በምን ኦርደር ማድረጋቸው በኢምፕ ሳላሪ ነው አሴንዲንግሊ ሳይሆን የምፈልግ በምንድነው ዲሴንዲንግሊ ነው። ከዛ 3ቱን ብቻ ማለትም ከፍተኛ ደሞዝ ያላቸው 3ቱን ኢምፕሎይዎችን ዲስፕሌይ አድርግልኝ። 42903 የሚከፈለው ኢፍቱ ኢብራሂም እና 29003 የሚከፈላት ጁሊያ ሮበርትስ እና ሰዓት አለቀ እያለ ነው ጨርሰናል፣ ትንሽ ነው የቀረን። ከዛ ደግሞ ሀና በዳሶ ስንት የሚከፈላት 3400 የሚከፈላት ማለት ነው። ከዛ በኋላ አሁን ምን እናደርጋለን መሰላችሁ ይሄን ሊሚትን ካየን በእንትን በኤስኪኤል ይሄን ሴቭ እናድርገውና በኤስኪኤል ማለት በኤስኪኤል ሰርቨር ኮኔክት እንበልና ገብተን እዚህ ጋር ዳታቤዝ ፈጥረን መጀመሪያ ፋይሉን እንክፈተው ኦፕን ፋይል ብለን ከዛ 28ኛው መሰለኝ ሴቭ አላደረኩትም እንዴ 22ኛው ነው ይቅርታ። ከዛ ከፈትኩት። ከዛ እንደ ድንገት ከዚህ ውስጥም ኮሌጅ 8 ሚል አልፈጠርኩም ዳታቤዝ ከኤስኪኤል ሰርቨር ውስጥ እንደምታዩት ኮሌጅ 7 ላይ ነው ያቆምኩት ተመሳሳይ ሆነልኝ እንደ ድንገት። ስለዚህ ልፍጠር ዳታቤዝ ማን የሚባል ኮሌጅ የሚባል ፈጠርኩ እሱን ዳታቤዝ ልጠቀም። ከዛ በኋላ ምን አደርጋለሁ መሰላችሁ
ኢምፕሎይ የሚባል ቴብል ፈጥራለሁ። የተለያዩ ናቸው SQL እና MySQL። ለዛ ነው እንደገና ሁሉንም ስራ የምሰራ ማለት ነው። ኤክስኪዩት አደረኩት። ዳታዎችንም 7 ሮዎችን አስገባው ማለት ነው። ከዛ እንደዚህ ካረግን በኋላ ምን እናደርጋለን መሰላችሁ? አሁን ቶፕ እንሰራለን ማለት ነው። እዚህ ጋር እንደምታዩት አሁን ሊሚት ልጠቀም ብል በኤስኪዩኤል ሰርቨር ላይ አይሰራልኝም። ኢንኮሬክት ሲንታክስ ኒር 3 ይላል። ሊሚትን አያውቁም ማለት ነው። ሊሚት ክሎዝን አያውቁም። ስለዚህ አሁን ቶፕ የሚል መጠቀም አለብኝ ኤስኪዩኤል የምሰራ ከሆነ። ስለዚህ ትንሽ ወደታችን እናድርግ፣ ቦታ እንስጠውና ከዛ እዚህ ጋር ሴሌክት አስትሪክ ፍሮም ኤምፕሎይ የሚለውን ኮፒ እናድርግ። ተመሳሳይ ነው። እዚህ ጋር የሚለያቸው ምንድነው? ሊሚትን መጨረሻ ላይ ነው የምትጠቀሙት። ቶፕን ግን እዚህ ጋር ነው የምታደርጉት። ቶፕ 3 አስትሪክ ፍሮም ኤምፕሎይ በምልበት ጊዜ ከኤምፕሎይ ያው ቢዚ ስለሆነ ነው ቀዩን ያላጠፋው እንጂ ትክክል ነው። ኤክስኪዩት በማድረግበት ጊዜ ሶስቱን ቶፕ ላይ ያሉትን ዲስፕሌይ ያደርግኛል። አማራ፣ አሚር፣ ሐናን ማለት ነው። እንዲሁ ደግሞ እንደ ቅድሙ ደግሞ ምን ማድረግ ይችላለሁ? ኦርደር ባይ ክሎዝንም አብሬ መጠቀም ይችላለሁ ማለት ነው። እሺ ከዛ ቶፕ 3 ኦርደር ባይ በምን በሳላሪያቸው ኢምፕ ሳላሪ ኢምፕ አንደርስኮር ሳላሪ ዲሴንዲንግሊ ማለት ነው። ስለዚህ ቶፕ ከፍተኛ ሳላሪ ተከፋዮችን ከኤምፕሎይ ውስጥ ዲስፕሌይ ያደርግልኛል። እንደምታዩት ኢፍቱ ጁሊያ እና ሐናን ማለት ነው። ሌላ ደግሞ ምንድነው እንትን የሚባል አለ በሊሚት በማይስኩኤል የሌለ ደግሞ በዚህ ምን የሚባል አለ መሰላችሁ? እዚህ ጋር ፔስት እናደርግና ላሳያችሁ። ቶፕ 30% ማለት ትችላላችሁ። በፐርሰንትም እንዲወጣ ዲስፕሌይ እንዲሆንላችሁ ማድረግ ትችላላችሁ። በምን በኤስኪዩኤል ሰርቨር ማለት ነው። ስለዚህ አሁን ኤክስኪዩት በማድረግበት ጊዜ 30% ማለትም ሶስቱን ከ7ቱ 30% ሶስቱን እንደዚህ ያደርገዋል። ፐርሰንቱ በሚሰራበት ጊዜ ነጥብ ካለው ምን ያደርጋል? ያጠጋገዋል። ለምሳሌ አሁን 50% በምልበት ጊዜ የሰባት ግማሹ ስንት ነው? 3.5 ነው። ስለዚህ ወደ ምን ነው የሚያጠጋገው? ወደ 4 ነው የሚያጠጋገው። ስለዚህ የአራቱን ኢምፕሎይዎች ዲስፕሌይ ያደርግልኛል ማለት ነው። እዚህ ጋር እንደምታዩት የአራቱን ኢምፕሎይዎች ዲስፕሌይ ያደርግልኝ። አሁን እዚህ ጋር 80 ባደረገው ደግሞ 80%ቱን ከኢምፕሎይ ቴብል ውስጥ እንትን ይልልኛል ማለት ነው። ኤክስኪዩት እናደርገው። 80% ማለት ስድስቶቹ ናቸው። 90% እንበለው ደግሞ 90% እንበለው። 90% ካልኩት ደግሞ 7ቱን ያደርግልኛል። ስለሚጠጋጋ ነው። 100% ባደረገው ያው ተመሳሳይ ነው። 7 ኢምፕሎይ ያሉን በአጠቃላይ ኢምፕሎይዎች ማለት ነው። ይህን ይመስላል። በሚቀጥለው ስለ SQL ሰብ ኪወሪዎች እናያለን። የተወሰነ በእርግጥ አይተናል። ስለ ኤኒ፣ ስለ ኦል፣ ስለ ኤግዚስት በምናይበት ጊዜ በእርግጥ በተጨማሪ በስነ ስርዓት በደንብ እናያለን። አሁን ስለደምጣችን ከልብ አመሰግናለሁ። ይሄን አንዳውት የምትፈልጉት ከሆነ ቴሌግራም ቻናል አለ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛ ገብታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ አንዳውትን። ስለደምጣችን በድጋሚ ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በሌላ ርዕስ እስክንገናኝ ሰላም ሁኑ።